ሰላም የመጀመሪያ ዓመት ተማሪዎች እንደምን አላችሁ? ይሄ ፕራይም ቲዩተር ነው። ዛሬም አዲስ ቪዲዮ ተመልሰን ተገናኝተናል። እንግዲህ በዛሬው ቪዲዮአችን ፍሬሽማን ኮመን ኮርስ የሆነውን ኢኮኖሚክስ ሚድ ኤግዛም ኮሌክሽን ነው ይዤላችሁ የመጣሁት። ከተለያዩ ግቢ የተውጣጡ 30 የሚሆኑ ጥያቄዎችን ለእናንተ ይዤላችሁ መጥቻለሁ። ካሁን በፊት የሰራሁላችሁ ኢኮኖሚክስ ሚድ ኤግዛም አለ። ከሱ ይልቅ ደግሞ ሞር ይሄ ከተለያዩ ግቢዎች የተውጣጡ ጥያቄዎች ስለሆኑ በደንብ ይጠቅማችኋል። እስከ መጨረሻው ድረስ ቪዲዮ መመልከት እንዳይረሳ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮ ሲለቀቁ ወዲያው እንዲደርሳችሁ ኖቲፊኬሽን ኦን አድርጉ። ቪዲዮ ከተመቻችሁ ደግሞ ላይክ በማድረግ መተባበር ትችላላችሁ። ቀጥታ ወደ ቪዲዮ እንግባ። የመጀመሪያው ጥያቄ the choice of proportion of labor in the capital and the type of technology used to produce a commodity refers to the question of what to produce, for whom to produce, how to produce, where to produce, B and D ይላል። ኢኮኖሚክስ ላይ ቤዚክ ጥያቄዎች አሉ እና the choice of proportion of labor and capital የሌበር እና የካፒታል ፕሮፖርሽኑን መጠኑን የምንለካበትን ታይፕ ኦፍ ቴክኖሎጂ to produce a commodity አንድን ኮሞዲቲ ለማምረት ወይም ፕሮዲዩስ ለማድረግ የምንጠቀመው ቴክኖሎጂ አይነት የምንመርጥበት ጥያቄ ምን አይነት ጥያቄ ነው? ቤዚክ ኢኮኖሚክ ኢኩዌሽኖች ውስጥ የትኛው ውስጥ ነው የሚመደበው ለማለት ነው። what to produce ከሆነ የምናመርተውን ምርት ነው አይደለ? ፕሮዳክት ነው። ፕሮዳክት ሊሆን ይችላል፣ ሰርቪስ ሊሆን ይችላል። ስለዚህ what to produce ካልን የምናመርተውን ነው። ይሄ ደግሞ የምናመርተውን ነገር አይደለም ጥያቄው እየገለጸልን ያለው። ስለዚህ የምንጠቀመው ቴክኖሎጂ አይነት ሌበር እና ካፒታል ፕሮፖርሽን ነው የነገረን። ይሄ what to produce ጋር አይገናኝም። ቢ for whom to produce ካልን ኮንሱመሩ ነው አይደለ ፎከስ የሚያደርገው ጥያቄ። እኛ የምናመርተው ፕሮዳክት ወይም ሰርቪስ ለማን ነው የሚለውን ነው። ይሄ ደግሞ ለዚህ ጥያቄ መልስ አይሆንም። how to produce እና ፕሮሲጀር ሜተድ እና የተለያዩ ፕሮዳክሽን ፕሮሰሶችን ነው የሚያካትተው how to produce ነው። ይሄኛውን ደግሞ ከጥያቄው ጋር ስናስተያይ ፕሮፖርሽን ኦፍ ሌበር እና ካፒታል እንዴት መመጣጠን እንዳለባቸው፣ ምን አይነት ቴክኖሎጂ መጠቀም እንዳለብን ይሄ ምን ነው የሚያሳየን? how to produce የሚለውን ጥያቄ ነው አይደል የሚመልስልን። ከፕሮዳክሽን ጋር ፕሮሰሱን ነው ሂደቱን ነው የሚያሳየን። ምን ማካተት እንዳለብን፣ ምን አይነት ሂደት መከተል እንዳለብን ነው የሚያሳየው። ሲ ኢዝ ዘ ኮሬክት ኦፕሽን ይሆናል ማለት ነው። question number 2 which one of the following is true about the circular flow of economic activity? ስለ ኢኮኖሚክ አክቲቪቲ circular flow አለ። ስለዚህ true የሆነው የትኛው ኦፕሽን ነው ይላል። A households buy goods and services in the product market. B households incur expenditure in the factor market. C firms represent the demand side in factor market. D A and C are answers. E none of the above ይላል። እንግዲህ ስለ ኢኮኖሚክ አክቲቪቲ ሰርኩላር ፍሎ ስንመለከት ሃውስሆልድ ወይም ደግሞ ኮንሱመሮች ባይ ጉድስ ኤንድ ሰርቪስ ፕሮዳክት ማርኬት ላይ ሰርቪስ እና ጉድስ ኮንሱም ያደርጋል ወይም ደግሞ ባይ ያደርጋል፣ ፓርቼዝ ያደርጋል። ይሄ ትሩ ነው። ቢ ሃውስሆልድ ኢንከር ኤክስፔንዲቸር ኢን ዘ ፋክተር ማርኬት ላይ ሃውስሆልድ ኤክስፔንዲቸር ኢንከር አያደርጉ። ቢ ሮንግ ስቴትመንት ነው። ሲ firms represent the demand side in factor market የተለያዩ ፊርሞች ወይ ደግሞ ቢዝነስ ኦርጋናይዜሽኖች በፋክተር ማርኬት ላይ ዲማንድ ሳይድ አላቸው ነው የሚለው፣ ሪፕሬዘንት ያደርጋሉ ነው የሚለው። ይሄም ትሩ ነው የሚሆነው then D and C are none of። ስለዚህ መልሱ እንደሚሆነው ኤም ልክ ነው፣ ትሩ ነው። ሲም ልክ ነው። ቢ ግን ፎልስ ነው፣ ትሩ አይደለም። ስለዚህ ኤ ኤንድ ሲ አር አንሰርስ ዲ ይሆናል ማለት ነው መልሱ። ነምበር 3 the production possibility frontier or curve is downward sloping and concave to the origin. This implies PPF ወይም ደግሞ PPC curve downward sloping እና ኦሪጂኑ ላይ ኮንኬቭ ነው አይደለ? ይሄ ምን ነው የሚያመለክትልን ነው?
A, the concept of choice and scarcity. B, the opportunity cost of a given commodity increases. C, there is specialization in inputs. All of the above. E, A and B are answers. አሁንም ፒፒኤፍ ወይም ፒፒሲ ዳውንዋርድ ስሎፕ አለው እና ኮንኬቭ ነው ኦሪጂኑ ላይ። ይሄ የሚያሳይ ምንድን ነው? ቾይስ ኤንድ ስኬርሲቲ ያሳያል። ኦፖርቹኒቲ ኮስት ኦፍ ጊቨን ኮሞዲቲ ኢንክሪዝ እንደሚያደርግ ያሳያል። ስፔሻላይዜሽን ኢንፑት እንዳለም ያሳያል። ሶ የጠቀሱት ሁሉ ትሩ ይሆናሉ ማለት ነው። ኦል ኦፍ ዘ አባቭ የሚለው ትክክለኛ ኦፕሽን ይሆናል ማለት ነው። አራተኛው a capitalist system is characterized by price mechanism and the existence of negative externalities, coexistence of state and private property ownership, income redistribution by the government, balanced economic growth in a capitalist system ካራክተራይዝ የሚያደርገው ወይም ደግሞ የካፒታል ኢኮኖሚክ ሲስተምን ካራክተር የያዘው የትኛው ነው የሚለው ፕራይስ ሜካኒዝም ኤንድ ኤግዚስተንስ ኦፍ ኔጌቲቭ ኤክስተርናሊቲ የሚለው ይሄን ካራክተራይዝ እንዳይሆን ያደርገዋል። ፎልስ ነው። ኮኤግዚስተንስ ኦፍ ስቴት ኤንድ ፕራይቬት ፕሮፐርቲ ኦነርሺፕ ካፒታሊስት ከሆነ ስቴት እና ፕራይቬት ፕሮፐርቲ ኦነርሺፕ አለ እንዴ? ካፒታሊስት ሲስተም ላይ የለም አይደለ? ካፒታሊስት ስንል ፕራይቬት ፕሮፐርቲ ኦነርሺፕ እና ስቴት ኦነርሺፕ አንድ ላይ አይደሉም። አንድ ላይ ከሆነ ሚክስድ ወይ ሃይብሪድ ነው የሚሆነው። ሲ ኢንካም ሪዲስትሪቢዩሽን ባይ ዘ ገቨርንመንት ኢንካሙ ሪዲስትሪቢዩት የሚሆነው በገቨርንመንት ነው ይላል። በገቨርንመንት አይደለም፣ በካፒታሊስት ነው። ከስሙ እንደምንረዳው በግለሰቦች ነው ማለት ነው። በመንግስት ሳይሆን በግለሰቦች ነው ሪዲስትሪቢዩት የሚደረገው። ባላንስድ ኢኮኖሚክ ግሮዝ የለውም፣ ምክንያቱም ፓወርፉል የሆኑ ካፒታል በደንብ ያላቸው ግለሰቦች ናቸው ኢኮኖሚውን ራን የሚያደርጉት። ስለዚህ ባላንስድ ሊሆን አይችልም ይሄ ኢኮኖሚ። ሶ ሁሉም የካፒታሊስት ሲስተም ካራክተሪስቲክስ አይደሉም እነን ነው የሚሆነው። አምስተኛው ዲክሪዝ ኢን ኢንፑት ፕራይስ ኤንድ አድቫንስመንት ኦፍ ቴክኖሎጂ። ኢንፑት ፕራይሳችን ዲክሪዝ ቢያደርግና ቴክኖሎጂ ደግሞ በተቃራኒ አድቫንስ ቢያደርግ ወይ ደግሞ ቢሻሻል ምንድን ነው የሚሆነው ነው? ዊል ሺፍት ዲማንድ ከርቭ ኢንዋርድ፣ ዲማንድ ከርቭ ኢንዋርድ ሺፍት ያደርጋል። ቢ ዊል ሺፍት ሰፕላይ ከርቭ፣ ሰፕላይ ከርቭ ወደ ራይት ሺፍት ያደርጋል። ሲ ዊል ሺፍት ሰፕላይ ከርቭ ቱ ዘ ሌፍት። ዲ ዊል ሺፍት ዘ ዲማንድ ከርቭ አውትዋርድ። ኢንፑት ፕራይሳችን ዲክሪዝ ቢያደርግ እና ቴክኖሎጂ ደግሞ አድቫንስ ቢያደርግ ምንድነው የሚፈጠረው? ሰፕላይ ከርቭ ወደ ራይት ነው አይደለ? ያ ማለት ሞር ፕሮዳክሽን አለ ማለት ነው። ሞር ፕሮዳክሽን አለ፣ ሰፕላይ በደንብ ይኖራል ማለት ነው። Question number 6. If X is a normal good and the average income of consumers of commodity X increases, what will happen to the equivalent price and quantity of X? Ceteris paribus. እንግዲህ X ኖርማል ጉድ ነው and average income of the consumer commodity X እንግዲህ የኤክስን ኮሞዲቲ ኮንሱም የሚያደርጉት ግለሰቦች ኢንካማቸው ኢንክሪዝ ያደርጋል። ኤክስ ኖርማል ጉድ ነው፣ ይሄ አንድ አሰምሽን ነው። ከዛ ኤክስን ኮንሱም የሚያደርጉ ግለሰቦች ኢንካማቸው አቨሬጅ ኢንካማቸው ኢንክሪዝ ያደርጋል። what will happen to equilibrium price and quantity of x? ለኢኩሊብሪየም ፕራይስ እና ኳንቲቲ ኦፍ ኤክስ ምንድን ነው የሚሆነው? ሲትራስ ፓሪባስ ዲክሪዝ ቢያደርግም ለማለት ነው። ሲትራስ ፓሪባስ ሲል other things remain constant ማለት ነው። equilibrium price increases while quantity decreases. both equilibrium price and quantity increase. equilibrium price decreases while quantity increases. both equilibrium price and quantity decreases. ይህ none of the above ይላል። ኤክስ ኖርማል ጉድ ነው። ኖርማል ጉድ ሆኖ ኢንካማችን ቢጨምር ለኤክስ ያለን ኮንሰምፕሽን ይጨምራል አይደለ? ሶ ቦዝ ኢኩሊብሪየም ፕራይስ እና ኳንቲቲም ኢንክሪዝ ያደርጋል። ኢኩሊብሪየም ፕራይሳችንም ይጨምራል፣ ኳንቲቲ የኤክስ ኳንቲቲ ይጨምራል፣ ኢንክሪዝ ነው የሚያደርገው። ሶ ቢ ነው የሚሆነው ማለት ነው። ቦዝ ኢኩሊብሪየም ፕራይስ እና ኳንቲቲ ኢንክሪዝ ያደርጋሉ ኖርማል ጉድ ስለሆነ ማለት ነው ኤክስ። ዲክሪዝ ኢን ኢንፑት ፕራይስ ኤንድ አድቫንስመንት ኦፍ ቴክኖሎጂ። ኦኬ የተደገመ ጥያቄ ነው ይሄ።
ኢንፑት ፕራይሳችን ዲክሪዝ ቢያደርግና ቴክኖሎጂ አድቫንስ ቢያደርግ ሰፕላይ ከርቭ ወደ ራይት shift ያደርጋል። question number 8 ኦኬ ይሄም ዱፕሊኬት የሆነ ነው። ዘጠነኛውን እንስራው። reasons for differences in price elasticity of demand is or are the nature of the good, availability of substitute, adjustment time, all of the above. E and B are answers. Price elasticity of demand difference እንዲኖረው ምክንያት የሆነው ምንድነው? the nature of the good, availability of substitute, adjustment of time, all of the above. ሁሉም ናቸው አይደል? ፕራይስ ኢላስቲክ ዲማንድ ዲፈረንስ እንዲኖር ያደረጉት የዛ ጉድ ኔቸሩ፣ ሰብስቲቱት ጉዶች መኖራቸው፣ አጀስትመንት ታይም ራሱን የቻለ ፕራይስ ኢላስቲሲቲ ላይ ዲፈረንስ የሚፈጠር ፋክተር ነው። ሶ ኦል ኦፍ ዘ አባባ ዘ ሪዝንስ ይሆናሉ ማለት ነው። ኩዌስችን ነምበር 10 if an economy moves from producing 10 metric tons of wheat and 4 metric tons of maize to producing 7 metric tons of wheat and 5 metric tons of maize, then the opportunity cost of producing one more metric ton of maize is እንደዚህ አይነት ጥያቄዎች ሲመጡ መጀመሪያ ጥያቄውን በደንብ መረዳት አለባቸው። አንድ ኢኮኖሚ 10 ሜትሪክ ቶን ወይም ደግሞ 10 ሜትሪክ ቶን ኦፍ ዌት ስንዴ ከማምረት እና 4 ሜትሪክ ቶን ኦፍ ሜዝ 10 ሜትሪክ ቶን ስንዴ ያመርታል። 4 ሜትሪክ ቶን በቆሎ ያመርታል። ከዛ ደግሞ ዲክሪዝ አድርጎ ስንዴውን ቀንሶ 7 ሜትሪክ ቶን አደረገ። በቆሎን ደግሞ ጨመረ 5 ሜትሪክ ኦፍ ሜዝ ይላል። ስለዚህ በቆሎን ለማግኘት ስንዴውን ቀንሷል። ስንዴው መጀመሪያ 10 ሜትሪክ ቶን ነበር። በኋላ ላይ ግን 3 ሜትሪክ ቶን ቀንሶ 7 ሜትሪክ ቶን አደረገ። በቆሎን ደግሞ ከ4 ሜትሪክ ቶን ወደ 5 ሜትሪክ ቶን ኢንክሪዝ አደረገ። so then the opportunity cost of producing one more metric ton of maize is ስለዚህ ይሄን ጥያቄ በመመልከት አንድ ሜትሪክ ቶን ኦፍ በቆሎን ለማምረት ምን ያህል ስንዴን ሉዝ ያደርጋል? ከ10 ወደ 7 ነው የወረደው አይደለ? ከ4 ወደ 5 በቆሎ ለማድረግ ስንዴውን ከ10 ወደ 7 ነው። ስለዚህ 3 ነው አይደለ? ሲ 3 ነው የሚሆነው። ምክንያቱም ከ10 ወደ 7 ወርዶ በቆሎን ግን 1 ቶን ብቻ ነው የጨመረው፣ 1 ሜትሪክ ቶን ነው የጨመረው። ስለዚህ 3 ሜትሪክ ቶን ኦፍ ዌትን ሉዝ ያደርጋል ማለት ነው። ኦፖርቹኒቲ ኮስት ይሄ ነው የሚሆነው። ኩዌስችን ነምበር 11 one of the following results in a decrease in demand. One of the following results in a decrease in demand. Demand decrease እንዲያደርግ የሚያደርገው የትኛው ነው? An increase in income if the good is normal, a decrease in the price of a complement to the good, an increase in the price of a substitute for the good, an increase in the number of buyers, none of the above. እንግዲህ ዲማንድ ለአንድ ጉድ ያለን ዲማንድ እንዲቀንስ የሚያደርገው ፋክተር የትኛው ነው የሚለው ጥያቄው። ኢንክሪዝ ኢን ኢንካም ኢፍ ዘ ጉድ ኢዝ ኖርማል ጉድ ሆኖ የኛ ኢንካም በጣም ቢጨምር ኦኬ ዲክሪዝ ነው የሚለው ዲማንዳችን ዲማንድ እንዲቀንስ የሚያደርገው ነው። ሶሪ በደንብ ትኩረት አድርጎ እናንተ ዲማንዳችን ዲክሪዝ እንዲያደርግ የሚያደርገውን ፋክተር ነው እየጠየቀን ያለው። አን ኢንክሪዝ ኢን ኢንካም ኢፍ ዘ ጉድ ኢዝ ኖርማል ጉድ ሆኖ ኢንካማችን የኛ ገቢ ቢጨምር ለዛ ጉድ ያለን ዲማንድ ዲክሪዝ አያደርግም። ምክንያቱም ኖርማል ጉድ ነው ያስፈልገናል። በዛ ላይ ደግሞ ኢንካማችን እየጨመረ ነው። ሶ ኢንካማችን ከጨመረ ደግሞ ያንን ጉድ የመቀነስ የመግዛት ወይም ፐርቼዝ የማድረግ አቅማችን አይቀንስም፣ ዲክሪዝ አያደርግም። ስለዚህ ኤ አይሆንም፣ ዲክሪዝ እንዲያደርግ አያደርግም ይሄ ፋክተር ማለት ነው። ቢ ዲክሪዝ ኢን ዘ ፕራይስ ኦፍ ኤ ኮምፕሊመንት ቱ ዘ ጉድ የዛ ጉድ ኮምፕሊመንት ጉድ አለው አይደለ? ሶ የሱ ኮምፕሊመንት ዋጋው ዲክሪዝ ቢያደርግ ያንን ነገር የፐርቼዝ የማድረግ ዲማንዳችን ዲክሪዝ አያደርግም። አሁንም ይሄም ፋክተር አይሆንም።
see an increase in the price of substitute for the good የሰብስቲዩት ጉድ ፕራይሱ ኢንክሪዝ ቢያደርግ ለምሳሌ ቡና እንጠጣለን እና ቡና እየጠጣን የሻይ ዋጋ በጣም ቢጨምር ቡናውን እንቀንሳለን ጭራሽ ሻዩ ስለጨመረ ባንወድ እንኳን ቡናውን እንጠጣለን ሶ ይሄም ዲማንዱ ለዛ ለቡና ያለን ዲማንድ እንዲቀንስ የሚያደርግ አይደለም ማለት ነው። ዲ ላይ ደግሞ an increase in the number of buyers ባየሮች ቁጥር ስለበዛ ብቻ ዲማንዳችን አሁንም ዲክሪዝ አያደርግም። ስለዚህ none of the above የሚለው the right option ይሆናል ማለት ነው። The sacrifice involved when you choose a particular course of action is called the blank. The sacrifice involved when you choose a particular course of action is called D blank. Alternative, opportunity cost, consumer cost, producer cost, B and D. ምንድነው መልሱ? ኦፖርቹኒቲ ኮስት ነው አይደል? ኦፖርቹኒቲ ኮስት ማለት አንድን ጉድ ወይ ደግሞ ሌላኛው ኦልተርኔቲቭ ቹዝ ለማድረግ ስንል አንደኛውን ሳክሪፋይስ ስናደርግ ነው ወይ ስናጣው ነው። ሶ ይሄ ኦፖርቹኒቲ ኮስት ይባላል። Question number 13. All of the following are features of mixed economic system except the mixed economic system feature ያልሆነው የትኛው ነው የሚለው instability, economic welfare, rate trapezium, economic planning, C and D. mixed economic system ሲኖር instability የሚለው ፊቸር አይደለም ሚክስድ ኢኮኖሚክ ሲስተም ከሆነ ስቴብል ነው። ኢንስታቢሊቲ የሚለው ግን ኤክሰፕት ስለሚል ጥያቄው ሚክስድ ኢኮኖሚክ ሲስተምን አይወክልም። ኢኮኖሚክ ዌልፌር አለ፣ ሬት ታይፒዝም አለ፣ ኢኮኖሚክ ፕላኒንግ አለ። ኢንስታቢሊቲ ግን የሚክስድ ኢኮኖሚክ ሲስተም ካራክተሪስቲክ ወይም ደግሞ ፊቸር አይደለም። ሶ ኤ ኢዝ ዘ ራይት ኦፕሽን። 14ኛውን እንመልከት። Suppose the price of good X increases. If X and Y are substitutes, then in the market for good Y, we would expect ceteris paribus an increase in both the equilibrium price and quantity, a decrease in the equilibrium price and an increase in the equilibrium quantity, an increase in the equilibrium price and a decrease in the equilibrium quantity, a decrease in both the equilibrium price and quantity, in none of the above. ይህ ጥያቄውን በደንብ እንረዳ። ሰፖዝ ዘ ፕራይስ ኦፍ ጉድ ኤክስ ኢንክሪዝ። እንግዲህ ኤክስ የተባለው ጉድ ፕራይሱ ኢንክሪዝ አደረገ። ኢፍ ኤክስ ኤንድ ዋይ አር ሰብስቲዩት፣ ኤክስ እና ዋይ ደግሞ ሰብስቲዩት ናቸው ብለን እናስብ። ደን ኢን ደ ማርኬት ፎር ጉድ ዋይ፣ የጉድ ዋይ ማርኬት ምንድነው የምንጠብቀው? በጉድ ዋይ ኤክስ እና ዋይ ሰብስቲዩት ጉድ ናቸው። የኤክስ ዋጋ ደግሞ ፕራይሱ ኢንክሪዝ አደረገ። ስለዚህ የጉድ ዋይን ማርኬቱን ምን ሊሆን ይችላል ነው የሚለው ጥያቄው ስንረዳው። ሶ an increase in both the equilibrium price and the quantity አይደለም የሚሆነው። ሰብስቲዩት ጉድስ ስለሆነ ኢኩሊብሪየም ፕራይስ ኢንክሪዝ ያደርጋል። በዛ ላይ ደግሞ ኢኩሊብሪየም ኳንቲቲ ኢንክሪዝ ያደርጋል። ሁለቱም ኢኩሊብሪየም ፕራይስ እና ኳንቲቲ ኢንክሪዝ ያደርጋሉ። ምክንያቱም ኤክስ ኤንድ ዋይ ሰብስቲዩት ናቸው ወይ ሰብስቲዩት ጉድ ናቸው። የኤክስ ፕራይስ ሲጨምር የጉድ ዋይ ማርኬት ላይ ኢኩሊብሪየም ፕራይስ ኢንክሪዝ ያደርጋል። ኳንቲቲውም በዛው መጠን ማለት ነው። Question number 15. In which instance will both the equilibrium price and the quantity rise? ኢኩሊብሪየም ፕራይስ እና ኳንቲቲ ሊጨምሩ የሚችሉት በየትኛው ሲቹዌሽን ላይ ነው ከሚከተሉት ውስጥ? when demand and supply increase but the rise in demand exceeds the rise in supply, when demand and supply increase but the rise in supply exceeds the rise in demand, when demand and supply decline but the decline in demand exceeds the decline in supply, when demand and supply decline but the decline in supply exceeds the decline in the demand, C and D ከሚከተሉት ውስጥ ኢኩሊብሪየም ፕራይስ እና ኳንቲቲ ራይዝ ሁለቱም ኢንክሪዝ እንዲያደርጉ የሚያደርገው የትኛው ነው? ኤ ነው አይደል? ዲማንድ እና ሰፕላይ ኢንክሪዝ ያደርጋሉ። ሁለቱም ኢንክሪዝ። ለምሳሌ አንድ የኤክስ ዲማንዳችን ኢንክሪዝ ቢያደርግ በዛው ልክ ሰፕላዩ ኢንክሪዝ ያደርጋል አይደል?
እኛ የመግዛት ዲማንዳችን በጨመረ ቁጥር ሰፕላየሮችም ሞር ያን ፕሮዳክት ያቀርባሉ። ባት the rise in demand exceeds the rise in supply ኢኩዊሊብሪየም ፕራይስ እና ኳንቲቲ ኢንክሪዝ እንዲያደርግ የሚያደርጉ በምክንያት ነው። የእኛ ዲማንድ ኢንክሪዝ ሲያደርግ ከሰፕላይ ኢንክሪዝ ካደረገው መጠን በላይ ሲሆን፣ ለምሳሌ የኤክስን ዲማንድ ሰው የሚፈልጉ ዲማንዱ ጨመረ፣ ሰፕላየሮችም ሞር ይሄን አይተው እየጨመሩ ነው እንበል። ያንን ኤክስን የኤክስ ያለን ዲማንድ የኛ የኮንሱመሮች ከሰፕላየሮቹ ሞር ኤክሲድ ሲያደርግ ለዛ ፕሮዳክት ለኤክስ ያለን ዲማንዳችን ሞር ከሰፕላይ በላይ ሲበልጥ ኢኩዊሊብሪየም ፕራይስ እና ኳንቲቲ ሁለቱም ኢንክሪዝ ያደርጋሉ ወይ ራይዝ ያደርጋሉ ማለት ነው። ሶ ኤ ኢዝ ዘ ራይት ኦፕሽን ይሆናል ማለት ነው። Question number 60. Given a market demand function Q of t is equal to 10 minus 2p and a market supply function Qs is equal to 5 plus 3p. Answer question is 14 and 15 የሚለው 17 and 18 ብላችሁ አስተካክሉት። What are the equilibrium price and the equilibrium quantity respectively? እንግዲህ ዲማንድ ኢኩዌሽን ተሰጥቶናል እና ሰፕላይ ፋንክሽን ተሰጥቶናል። ሶ እነዚህ ተጠቅመን ኢኩዊሊብሪየም ፕራይስ እና ኢኩዊሊብሪየም ኳንቲቲን እንድንፈልግ ነው የተጠየቅነው። ሶ ይሄን እዚህ ጋር ለመስራት አይመችም፣ ለእናንተ ለመስራት አይመችም። እያንዳንዱ እየጻፍኩ ለመስራት ስለማይመች ፎርሙላው ታውቃላችሁ። ስንሰራው ኢኩዊሊብሪየም ነው ካለን ማርኬት ዲማንድ ነው ማርኬት ሰፕላይ ኢኳል ናቸው። ስለዚህ ኪው ኦፍ ዲ ኢዝ ኢኳልስ ቱ ኪው ኦፍ ኤስ እንላለን። ደን 10 minus 2p is equal to 5 plus 3p ብለን እንጽፋለን። እዛ ኮሌክት ላይክ ተርም ስናደርግ 10 minus 5 is equal to 3p plus 2p እናደርጋለን። 10 minus 5 is 5 and 3p plus 2p is equal to 5p ይሆናል። then over 5 over 5 ስናደርግ p አንድ ይመጣል። ስለዚህ p አንድ ከመጣ በp ቦታ ላይ አንድን ተክተን ኪውን ማግኘት እንችላለን አይደለ? ኪውን ማግኘት እንችላለን። ስለዚህ ስንተካው ዋናው ፋንክሽኑ ላይ የምንተካው 10 minus 2p የሚለውን 10 minus 2 times p ቦታ ላይ p አንድ ስላገኘ አንድ እንተካለን። 2 times 1 is 2 and 10 minus 2 ስንት ይሆናል? 8 ይሆናል። ሶ 8 ምን ይሆናል? ኳንቲቲ ይሆናል ማለት ነው። ስለዚህ ፒ አንድ ይመጣል፣ ኪው 8 ይመጣል ማለት ነው። ይሄን ራሳችሁ ቼክ ማድረግ ትችላላችሁ። በትክክል ይመጣል። ሶ ሪስፔክቲቭሊ ኢኩዊሊብሪየም ኳንቲቲ እና ፕራይስ ነው የጠየቀን። ፕራይስ እና ኳንቲቲ ነው የጠየቅን። 1 እና 8 ይሆናል ማለት ነው። 1 እና 8 ዲ ላይ ነው ያለው። ቾይስ ዲ ኢዝ ዘ ራይት አንሰር ይሆናል ማለት ነው። Question number 17. What is the price elasticity of demand at the equilibrium point and its interpretation? Okay, price elasticity of demand equilibrium point ላይ ሲሆን እንዴት ኢንተርፕሬት እናደርጋለን ነው። 0.5 ሲሆን ኢንኤላስቲክ ነው ይላል። 1.5 ኢላስቲክ፣ 0.25 ኢንኤላስቲክ፣ 0 and perfectly inelastic. Price elasticity of demand ኢኩዊሊብሪየም ፖይንት ላይ ነው እንበልና እንዴት ኢንተርፕሬት እናደርጋለን ነው። ከሚከተሉት ውስጥ ዘራይት የሆነ የትኛው ነው? ሲ ነው አይደለ? 0.25 is less than 1 0.25 ከሆነ ኢንኤላስቲክ ነው እንላለን። The free market involves free provision of products by the state, subsidizing of products by the government, market forces of supply and demand, all trade occurring via barter. E, C and D ይላል። ስለ ፍሪ ማርኬት ያው ትክክል የሆነውን ኦፕሽን ነው ከሚከተሉት ውስጥ የምንወስደው። ስለ ፍሪ ማርኬት ኢኮኖሚክ ሲስተም ሰው የሆነ የትኛው ነው? ማርኬት ፎርስስ ኦፍ ሰፕላይ ኤንድ ዲማንድ። ማርኬቱ ሰፕላይ እና ዲማንድን ፎርስ ያደርጋል። ገቨርንመንት አይደለም፣ ሌላ አካል አይደለም፣ ጀስት ማርኬቱ ነው ሁሉን ነገር ፎርስ የሚያደርገው። ስለዚህ ሲ
ዘራይት ይሆናል። ምክንያቱም ኤ ላይ ፍሪ ፕሮቪዥን ኦፍ ፕሮዳክት ባይ ዘ ስቴት ይላል። ፍሪ ማርኬት ላይ ስቴት ምንም ሚና የለውም። ሰብሲዳይዚንግ ፕሮዳክት ባይ ዘ ገቨርንመንት ምንም አያገባውም ፍሪ ማርኬት ላይ። ኦል ትሬድ ኦከሪንግ ቪያ ባርተር አይደለም። ማርኬቱ ጀስት ማርኬቱ ፎርስ ያደርጋል ሰፕላዩንም ዲማንዱንም። ሶ ሲ ኢዝ ዘ ራይት ኦፕሽን ይሆናል ማለት ነው። ኩዌሽን ነምበር 19 which of the following statement is incorrect? ኢንኮሬክት የሆነው ወይ ፎልስ የሆነው የትኛው ነው? ኖርማል ጉድስ have positive income elasticity, inferior goods have negative income elasticity, luxury goods have high income elasticity of demand, necessity goods must also be inferior goods, none of the above. Normal goods have positive income elasticity. ይሄ ትሩ ነው አይደል? ኖርማል ጉዶች ኢንካም ኢላስቲሲቲያቸው ፖዚቲቭ ነው። ኢንፌሪየር ጉድስ ሲሆኑ ኔጌቲቭ ኢንካም ኢላስቲሲቲ አላቸው። ይሄም ትሩ ነው፣ ኮሬክት ነው። ሲ ለግዠሪ ጉድስ ሃቭ ሃይ ኢንካም ኢላስቲሲቲ ኦፍ ዲማንድ። ለግዠሪ ኢላስቲሲቲ ኦፍ ዲማንዳቸው ሃይ ነው በጣም። ኔሴሲቲ ጉድስ መስት ኦልሶ ቢ ኢንፌሪየር። ኔሴሲቲ ጉድ የግዴታ ኢንፌሪየር ጉድ መሆን የለባቸው። ስለዚህ ኢንኮሬክት የሆነው ዲ ነው። ፖሲብሊ ዲ ነው። ዲ ኢዝ ኢንኮሬክት። እሺ አያኛው ፖይንትስ አውትሳይድ ዘ ፕሮዳክሽን ፖሲቢሊቲ ፍሮንቲየር ኦር ፒፒሲ ከርቭ። ፒፒሲ ከፒፒሲ አውትሳይድ የሆኑ ፖይንቶች አር ኢፊሽንት ኤንድ አቴነብል፣ አር አቴነብል በት ኢንኤፊሽንት፣ can be made attainable through efficient utilization of existing resources and technology, are unattainable, none of the above. ከፕሮዳክሽን ፖሲቢሊቲ ከርቭ ውጪ ያሉ ፖይንቶች ከከርቫችን ውጪ አውትሳይድ የሆኑት አር ኢፊሽንት አቴነብል አይደለም። አቴነብል የሆኑት ኢንሳይድ ዘ ከርቭ የሆኑ ናቸው። አር አቴነብል ባት ኢንኤፊሽንት ይላል። they are not attainable. can be made attainable so efficient utilization መሆን አይችልም። አቴነብል ልንላቸው አንችልም። አር አናቴነብል ነው በቃ አና ከፕሮዳክሽን ፖሲቢሊቲ ፍሮንቲየር ውጪ የሆኑ ከከርቭ ውጪ የሆኑት ፖይንቶች ከነ አናቴነብል ናቸው። ሶ ዲ ይሆናል ማለት ነው። አንደኛው which one is correct? when perfectly elastic demand curve shifts to up with no change in perfectly inelastic supply curve. Which one is correct? when perfectly elastic demand curve shifts to up with no change in perfectly inelastic supply curve. Price increases and quantity remain constant. Both price and quantity increases. Price remains same and quantity increase. Price increase and quantity decrease. None of the above. ይላል perfectly elastic demand curve shift ሲያደርግና ፐርፌክት ኢንላስቲክ ሰፕላይ ከርቭ ደግሞ ምንም ቼንጅ ሳይኖረው እዛው ሪሜን ቢያደርግ ኮንስታንት ሪሜን ቢያደርግ ኮሬክት የሆነው የትኛው ነው የሚለው ፕራይስ ኢንክሪዝስ ኤንድ ኳንቲቲ ሪሜን ኮንስታንት ይሆናል። ምክንያቱም ሰፕላይ ከርቫችን ምንም ቼንጅ አልነበረም። ስለዚህ ኳንቲቲው ኮንስታንት ይሆናል፣ ፕራይሱ ደግሞ ኢንክሪዝ ያደርጋል። ለምን? ዲማንድ ከርቫችን ሺፍት አድርጓል። ሶ ኤ ይሆናል ማለት ነው። 22ኛ ማክሮ ኢኮኖሚክ ቶፒክስ ኢንክሉድ ማክሮ ኢኮኖሚክስ የሚያጠቃልላቸው ነው የሚጠይቃል። the impact of government regulation of automobile market, nationwide employment, studying what factors influence the price and quantity of automobiles, studying the determination of wage and production cost in the software industry. ኤ ኤንድ ቢ ይላል። ስለ ማክሮ ኢኮኖሚክስ ወይ ደግሞ ማክሮ ኢኮኖሚክ ቶፒክስ ሊሆን የሚችለው ስለ ማክሮ ኢኮኖሚክስ ሊያወራ የሚችለው ስለምንድን ነው ከሚከተሉት ውስጥ ኤ ኤንድ ቢ ነው አይደለ? the impact of government regulation of automobile markets, nationwide employment. ኤ እና ቢ ነው። ኔሽንዋይድ ማክሮ ኢኮኖሚክስ ስለ ኢንዲቪጁዋል ዲሲዥን ሜኪንግ ዩኒት አያወራም። ስለ ጀነራል ነው የሚያወራው ወይ ደግሞ ስለ ሆል ነው የሚያወራው አይደለ? ስለዚህ ዘ ኢምፓክት ኦፍ ገቨርንመንት ሬጉሌሽን ኦፍ አውቶሞቢል ማርኬት እንግዲህ የገቨርንመንት የሚያወጣቸው ሬጉሌሽኖች አውቶሞቢል ማርኬትን እንዴት አፌክት እንደሚያደርጉ ወይ ደግሞ እነሱን ኢምፓክት ቶታሊ ነው የሚያጠናው።
ይሄ ሀሳቡ ይሄ ነው። ቢ ደግሞ ኔሽን ዋይድ ኢምፕሎይመንት ስለመላው ሀገሪቱ ኢምፕሎይመንት ሲቹዌሽን ያጠናል የሚለው። ሌሎቹ ግን ስታዲንግ ዋት ፋክተር ኢንፍሉዌንስ ዘ ፕራይስ ኤንድ ኳንቲቲ ኦፍ ስለ አውቶሞቢልን ኢንፍሉዌንስ የሚያደርጉ ፕራይሱና ኳንቲቲውን ኢንፍሉዌንስ ስለሚያደርጉ ፋክተሮች የሚያጠናው ጀስት አውቶሞቢል የሚለው ብቻ አንድ ቶፒክ ነው። ስለዚህ ማይክሮ ነው፣ ኢንዲቪጁዋል ዩኒት ነው። ስታዲንግ ዘ ዲተርሚኔሽን ዌጅ ኢን ፕሮዳክሽን ኮስት ኢን ሶፍትዌር ኢንዱስትሪ ሲንግል ነው። ስለዚህ ስለሱ ስለሚያጠና ይሄ ማይክሮ ይሆናል። ኤ እና ቢ ግን ስለ ማክሮ ኢኮኖሚክስ ናቸው። ሶ ኤ ይሆናል። ኦኬ ኩዌሽን ነምበር 23 factors of production include all of the following except machines made in past years machinery ይገባል። money ገንዘብ ካፒታል ነው ይገባል። any wheat field that is not irrigated entrepreneurship already is factors of production renewable resource ያ ሪሶርስ ነው እሱም ይገባል። so any wheat field that is not irrigated ሊሆን የሚችለው ሲ ነው። ምክንያቱም ኢሪጌትድ አልሆነም ወይም ደግሞ ለፕሮዳክሽን ዝግጁ አይደለም። ሶ ከነዚህ ውስጥ ፖሲብሊ ሁሉም ፋክተርስ ኦፍ ፕሮዳክሽን ናቸው። ፕሮዳክሽን ላይ ልናስገባቸው ኢንክሉድ ልናደርግ የምንችላቸው ናቸው። ሲ ኢዝ ኢንአፕሮፕሪየት ነው በዚህ ሴንስ ማለት ነው። ሊሆን ይችላል ጀነራሊ፣ ግን እዚህ ካሉት ውስጥ የግድ አንዱ መምረጥ ካለብን ሲ ሊሆን አይችልም። መኒ ማሽንስ ኢንተርፕረነርሺፕ ሪኒዌብል ሪሶርስ ልንጠቀማቸው እንችላለን። ሲን ግን በዚህኛው ኮንሰፕት እንዘለዋለን ማለት ነው። ሶ ሲ ይሆናል ማለት ነው መልሱ። Suppose that the price elastic demand for cap syrup has been estimated at -2. If quantity demanded increased by 10%, price must have changed by blank. 5% lower, 5% higher, 10% lower, 10% higher cannot be determined from the given information. እንግዲህ price elastic demand for cap syrup has been estimated negative to ሆነ price elastic demand quantity demanded ደግሞ በ10% ጨመረ። ዲማንድ በ10% ቢጨምርና price elastic demand ኤስቲሜት የተደረገው -2 ነው። ኳንቲቲ ኦፍ ዲማንድ ደግሞ በ10% ጨመረ። ፕራይስ ምን መሆን አለበት ታዲያ? ፕራይስ ምን መሆን አለበት? 10% higher, 10% lower, 5% higher, 5% lower ነው መሆን ያለበት። because ኤስቲሜትድ የሆነው ፕራይስ ኤላስቲክ ዲማንድ -2 ነው። ኳንቲቲ ዲማንድ በ10% ከጨመረ ፕራይስ በ5% ሎወር መሆን አለበት። The discovery of a large new reserve of crude oil will shift the blank curve for gasoline, leading to blank equilibrium price. Supply higher, demand higher, supply lower, demand. Large new reserve of crude oil or natural oil shift ሰፕላይ ከርቭ ነው ዲማንድ ከርቭ ነው shift እንዲያደርግ for gasoline crude oil እንግዲህ ጋዞሊን እንዲሰራ ወይም ደግሞ እንዲመሰረት የሚያደርገው ነው። ሶ crude oil will shift የሰፕላይ ከርቭ አይደለ ለጋዞሊን ሰፕላይ ከርቭ shift እንዲያደርግ ወይ ደግሞ increase እንዲያደርግ ያደርጋል leading to lower equilibrium price low እንዲሆን ዝቅተኛ እንዲሆን እና ሰፕላይ ከርቭ ደግሞ የጋዞሊን እንዲጨምር ያደርጋል ማለት ነው። 26ኛው when a society cannot produce all the goods and services people wish to have, it is said that the economy is experiencing scarcity, communism, externalities, market failure, inefficiency. When a society cannot produce all the goods and services people wish to have, it said that the economy is experiencing when አንድ ሶሳይቲ ሰዎች እንዲኖር የሚፈልጉትን ያህል ጉድ እና ሰርቪስ ፕሮዲዩስ ማድረግ ካልቻሉ ያ ኢኮኖሚ ምን እያጋጠመው ነው? ስኬርሲቲ አይደል? ስኬርሲቲ ነው የሚያጋጥመው። የሰፕላይ እጥረት አለ ማለት ነው። ዲማንድ አለ፣ ነገር ግን ሰፕላይ
is lower ስለዚህ scarcity ነው ማለት ነው 27 when the price elasticity of demand is perfectly inelastic price elasticity የዲማንድ ማለት ነው perfectly inelastic ከሆነ the elasticity is 0 and the demand curve is vertical the elasticity is 0 and the demand curve is horizontal the elasticity approaches infinity and the demand curve is vertical the elasticity approaches infinity and the demand curve is horizontal in none of the above ይላል price elasticity 0 ከሆነ ነው አይደል perfectly inelastic የምንለው እና ዲማንድ ከርቭ vertical ይሆናል perfectly inelastic የምንለው መቼ ነው elasticity 0 ሲሆን ነው አይደል እዛ ዲማንድ ከርቫችን ደግሞ vertical ይሆናል ማለት ነው ኤ ላይ ያለው ኦፕሽን ትክክለኛ ነው ማለት ነው 28ኛው economic growth is depicted by a shift in the production possibilities frontier outward a movement from inside the curve towards the curve a shift in the production possibilities frontier inward a movement along a production possibilities frontier toward capital goods A and B a shift in the production possibilities frontier PPF ወይም ደግሞ PPC outward ነው አይደለ economic growth ሲኖር production possibilities curve outward ነው shift የሚያደርገው so A ነው የሚሆነው መልሱ one of the following determinants of demand causes the demand curve for a good to shift inward ከሚከተሉት ውስጥ the determinants of demand ከሆኑት ውስጥ demand curve inward shift እንዲያደርግ የሚያደርገው የትኛው ነው increase in home price of the good increase in income of the consumer if the good in question is inferior the consumer's expectation of higher price of the good in the future decrease in price of the goods which are complement to the good in question positive test towards the product the determinants of demand ከሆኑት ውስጥ demand curve inward shift እንዲያደርግ የሚያደርገው የቱ ነው increase in income of the consumer if the good is in question is inferior good ከሆነ inferior good ከሆነ የኮንሱመር ኢንካም ቢጨምርም እንኳን ዲማንድ ከርቡ ኢንዋርድ ነው shift የሚያደርገው አውትዋርድ አይደለም inferior good ከሆነ so B ነው ማለት ነው ትክክለኛው the last question which of the following is not correct about the subject economics economics correct ያልሆነ የትኛው ነው የሚለው economics is a study of how people choose to use their scarce resource to satisfy their unlimited wants this one is correct positive economics attempts to understand behavior in the economic system without making judgments whether the outcomes are good or bad B C normative economics relies on testable hypothesis while positive economics relies on value judgments to evaluate or recommend alternative policies macroeconomics is the study of aggregate economy as a whole so D correct ነው አይደል macroeconomics ስለ aggregate ነው የሚያወራው A economics look at how people choose to use their scarce resources to satisfy their unlimited want B positive economics to understand behavior in economic system without making judgments so the outcome is good or bad C normative economics relies on testable hypothesis while positive economics relies on value judgments so C false ነው ወይ ደግሞ incorrect ነው B ደግሞ positive ነው አይደለ economics value judgment okay normative economics C ነው ማለት ነው መልሱ normative economics አቃይሮታል so positive economics value judgment አያደርግም normative economics ነው ይሄን የሚያደርገው so ይሄው ነው ማለት ነው incorrect የሆነው ይሄን ይመስላሉ የዛሬዎቹ ሚድ ኤግዛም ኮሌክት የተደረጉ ከተለያዩ ግቢዎች ጥያቄዎች ይሄን ይመስላሉ በቀጣይ እንዲሰራ የምትፈልጉትን ኮሜንት ላይ አሳውቁን ጥያቄ ሐሳብ አስተያየት ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ የቴሌግራም ቻናል እና ግሩፕ አለ @prime freshman ብላችሁ ቴሌግራም ጆይን ማድረግ ትችላላችሁ በዚህ ስክሪን ላይ የምትማዩት ዩዘር ኔም ወይ ደግሞ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ሊንኩን ጆይን አድርጋችሁ እዛ ላይም ጥያቄ ካላችሁ ማቴሪያል ከፈለጋችሁ እዛው ማግኘት ትችላላችሁ የዛሬው ይሄን ይመስላል ይመቻችሁ